ጤና ይስጥልኝ እንደምን አላችሁ? ዛሬ ፉል ኔትወርኪንግ ኮርስ ኢን አምሃሪክ ዴይ 3 ይዤ መጥቻለሁኝ። ይህንን ተከታታይ የኔትወርኪንግ ኮርስ እንግዲህ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ ቻናሉን ሰፖርት ማድረግ ትችላላችሁ። እንዲሁም ይህ የኦንላይን ኮርስ ነው። ኮርሱን ኦንላይን ጆይን ማድረግ የምትፈልጉ በኢሜል አድራሻዎቻችን በቴሌግራም አድራሻችን ኮንታክት ልታደርጉን ትችላላችሁ። ለጓደኞቻችሁ ሼር አድርጉላቸው። ኦኬ፣ በዛሬው ኮርሳችን OSI ሞዴል ኤንድ TCP IP ሲዩትን እንመለከታለን። በቀጥታ ወደ ክላሱ እንገባለን። በመጀመሪያ what is a networking model የሚለውን እንመልከት። A network model reflects a design or architecture to accomplish communication between different systems. ኔትወርክ ሞዴል ምንድነው? የተለያዩ ሲስተሞች እርስ በርሳቸው ኮሙኒኬት እንዲያደርጉ የሚያስችል የኔትወርክ አርኪቴክቸር ነው ማለት ነው። የኔትወርክ ሞዴል usually consists of layer የኔትወርክ ሞዴል የተለያዩ ላየሮች ይኖሩታል። each layer of a model represents specific functionality እያንዳንዱ ላየሮች ደግሞ ስፔሲፊክ ፋንክሽናሊቲ ሪፕሬዘንት ያደርጋል ማለት ነው። within the layer of a model there are usually protocols specified to implement specific tasks እያንዳንዱ ላየር ስፔሲፊክ ፋንክሽናሊቲ ሪፕሬዘንት ያደርጋል ብለናል። ይሄንን ስፔሲፊክ የሆነ ፋንክሽናሊቲ አቺቭ ለማድረግ ደግሞ እያንዳንዱ ላየሮች የራሳቸው የሆነ ፕሮቶኮሎች አሏቸው ማለት ነው። ኦኬ፣ ፕሮቶኮል የምንለው እንግዲህ a set of rules defining how network devices and software should work። ፕሮቶኮል የምንለው እንግዲህ የኔትወርክ ዲቫይሶች ሃርድዌር ዲቫይሶች እና ሶፍትዌሮች እንዴት መድራት እንዳለባቸው ዲፋይን የሚያደርጉ ሩሎች ማለት ሴት ኦፍ ሩልስ ናቸው ማለት ነው ፕሮቶኮልስ የምንላቸው። ኦኬ፣ የተወሰነ ታሪክ እንመልከት። when networks first come into being, computers could typically communicate only with computers from the same manufacturer. For example, companies run either a complete DECnet solution or an IBM solution, never both together. እንግዲህ ኮምፒውተር ኔትወርኪንግ መጀመሪያ ኢንቨንት ሲደረግና ወደ ተግባር ሲገባ የተለያዩ ማኑፋክቸሮች የሚያመርቷቸው የኔትወርክ ዲቫይሶች እርስ በርሳቸው መግባባት አይችሉም ነበረ። ከዚህም የተነሳ አንድ ካምፓኒ የሚገዛቸው የኔትወርክ ዲቫይሶች ዴክኔት ከሆነ ቶታሊ ዴክኔት መሆን አለባቸው፣ አይቢኤም ከሆነ ቶታሊ አይቢኤም መሆን አለባቸው። ምክንያቱም ከተለያየ ቬንደር የሚገዙ ዲቫይሶች እርስ በርሳቸው ኮሙኒኬት ማድረግ አይችሉም ነበር ማለት ነው። ምክንያቱም እያንዳንዱ ማኑፋክቸረር ዲቫይሱን ማኑፋክቸር ሲያደርገው የራሱ የሆነ የኔትወርክ ሞዴል ተከትለው ማኑፋክቸር ስለሚያደርጉትና ሌላኛው ማኑፋክቸረር ፕሮዲዩስ ካደረገበት ኔትወርክ ሞዴል ስለሚለይ እርስ በርሳቸው ኮሙኒኬት አያደርጉም ማለት ነው። ከተለያዩ ማኑፋክቸረር ፕሮዲዩስ የተደረጉ ኔትወርክ ዲቫይሶች እርስ በርሳቸው መግባት አይችሉም ነበር ማለት ነው። ኢን ዘ ሌት 1970s, the Open System Interconnection or OSI reference model was created by the International Organization for Standardization to bring through this barrier. እንግዲህ በ1970ዎቹ ማለት ነው መጀመሪያ ላይ OSI ሞዴል OSI የኔትወርኪንግ ሞዴል ሪፈረንስ ሞዴል ምንድነው እንግዲህ ወደዚህ የመጣው OSI ሞዴል ኢንቨንት ተደረገ ወይም ተገኘ ማለት ነው። እንግዲህ የመጣበትም የኦኤስአይ ሞዴል አላማው ምንድነው? የተለያዩ ቬንደሮች ተመሳሳይ የሆነ የኔትወርኪንግ ሞዴል ተከትለው ዲቫይሶቻቸውን ማኑፋክቸር እንዲያደርጓቸውና ከተለያዩ ማኑፋክቸሮች ፕሮዲዩስ የተደረጉ ዲቫይሶች እርስ በርሳቸው እንዲግባቡ ለማስቻል ነው ማለት ነው። ኦኬ፣ ኔትወርኪንግ ዊዛውት ሞዴል ባይኖር ኔትወርኪንግ ሞዴል ባይኖር ማለት ነው ኔትወርኪንግ ምን ይመስላል የሚለውን እንመልከት። ለምሳሌ ኤችፒ የሚያመርሳቸው ኮምፒውተሮች እርስ በርሳቸው መግባባት ይችላሉ። ስለዚህ አንድ ካምፓኒ ኤችፒ ከሆነ የሚገዛቸው የኔትወርኪንግ ዲቫይሶች በሙሉ የሚገዛቸው የኔትወርክ ዲቫይሶች ኤችፒ መሆን አለባቸው። ወይም ማክ የማክ ፕሮዲዩስ የሚያደርጋቸው ዲቫይሶች እርስ በርሳቸው ከማክ ዲቫይስ ጋር ኮሙኒኬት ማድረግ ይችላሉ። ነገር ግን ኤችፒ እና ማክ እርስ በርሳቸው መግባባት አይችሉም ማለት ነው። ምክንያቱም ኤችፒም የራሱን የሆነ የኔትወርክ ሞዴል ተከትሎ ፕሮዲዩስ ስለሚያደርገው ማኑፋክቸር ስለሚያደርገው ማክም የራሱ የሆነ የኔትወርክ ሞዴልን ተከትሎ ማኑፋክቸር ስለሚያደርግ ሁለቱ የተለያየ የኔትወርክ ሞዴል ተከትለው ስለሚሰሩ እርስ በርሳቸው ኮሙኒኬት ማድረግ አይችሉም ማለት ነው።
Okay, OSI model. The OSI model was meant to help vendors create interoperable network devices and the software in the form of protocol, so the different vendor networks could work in peaceable accord with each other. ስለዚህ የኦኤስአይ ሞዴል የመጣበት ዋናው ምክንያት ምንድነው? ቬንደርስ ኢንተሮፐሬብል ለማምጣት ነው። የተለያዩ ቬንደሮች የሚያመርቷቸው የኔትወርክ ዲቫይሶች እርስ በርሳቸው ኮሙኒኬት እንዲያደርጉ ለማስቻል ማለት ነው። ምክንያቱም ቬንደሮች ዲቫይሶቻቸው የኔትወርክ ዲቫይሶቻቸውን ማኑፋክቸር ሲያደርጉ የሚከተሉት የኔትወርኪንግ ሞዴል ተመሳሳይ ከሆነ ዲቫይሶቹ መግባት ይችላሉ ማለት ነው መጨረሻ። ስለዚህ ቬንደርስ ኢንተርኦፐሬብል ለማምጣት ነው ማለት ነው ኦኤስአይ ሞዴል የመጣበት ዋና ምክንያት። OSI model is the primary architectural model for networks. እንግዲህ በኔትወርክ ታሪክ የመጀመሪያው ሞዴል OSI ሞዴል ነው። It describes how data and network information are communicated from an application on one computer through the network media to an application on another computer. እንግዲህ OSI ሞዴል ምን ነው ዲፋይን የሚያደርገው? ሁለት ኮምፒውተሮች በኔትወርክ ኮኔክትድ ከሆኑ በኋላ አንደኛው ላይ ያለ አፕሊኬሽን አንደኛው ኮምፒውተር ላይ ያለ አፕሊኬሽን ሌላኛው ኮምፒውተር ላይ ካለው አፕሊኬሽን ጋር እርስ በርሳቸው እንዴት መግባባት እንዳለባቸው ዲፋይን ያደርጋል ማለት ነው። The OSI reference model breaks this approach into 7 layers. እንግዲህ OSI ሞዴል በሰባት ላየሮች በመክፈል ነው ዲዛይን የተደረገው ማለት ነው። 7 ላየሮች አሉት OSI ሞዴል። Reference model is a conceptual blueprint of how communication should take place. እንዴት ኮሙኒኬሽን መሆን እንዳለበት ነው ዲፋይን የሚያደርገው ማለት ነው ሪፈረንስ ሞዴል። አድቫንቴጅ ኦፍ ሪፈረንስ ሞዴልን እንመልከት። It divides the network communication process into smaller and simpler components, facilitating component development, design and troubleshooting. እንግዲህ የኮሙኒኬሽን ፕሮሰስ በጣም ኮምፕሌክስ የሆነ ፕሮሰስ ነው። ስለዚህ የሪፈረንስ ሞዴል ምን ያደርጋል? ይህንን ኮምፕሌክስ የሆነ ኮሙኒኬሽን ፕሮሰስ ኢንቱ ስሞለር ፓርትስ እና ሲምፕለር ኮምፖነንቶች ዲቫይድ ያደርገዋል ማለት ነው። ይሄም አንደርስታንድ ለማድረግ ዲዛይን ለማድረግ ችግር ሲፈጠር ደግሞ ትራብል ሹት ለማድረግ ዲቨሎፕ ለማድረግ በጣም ቀላል ያደርገዋል ማለት ነው። It allows multiple vendor development through the standardization of network components. ስለዚህ ስታንዳርዳይዜሽን ያመጣል ማለት ነው። የተለያዩ ቬንደሮች ያንን የሪፈረንስ ሞዴል ተከትለው ዲቫይሶቻቸውን ማኑፋክቸር የሚያደርጉ ከሆነ መጨረሻ ላይ ፕሮዲዩስ የሚደረጉ የኔትወርክ ዲቫይሶች ከተለያየ ቬንደር ፕሮዲዩስ የተደረጉ የኔትወርክ ዲቫይሶች እርስ በርሳቸው ኮሙኒኬት ማድረግ ይችላሉ ማለት ነው። ስለዚህ ቬንደር ኢንተርኦፐሬቢሊቲን ያመጣል ማለት ነው። It encourages industry standardization by clearly defining what functions occur at each layer of the model. ስለዚህ በሪፈረንስ ሞዴል እንግዲህ በላየሮች የተከፋፈለ ነው። እያንዳንዱ ላየር ላይ ደግሞ ምን አይነት ስፔሲፊክ ፋንክሽናሊቲ መኖር አለበት የሚለውን ዲፋይን ያደርጋል ማለት ነው። It allows various types of network hardware and software to communicate. የተለያዩ ሃርድዌሮች የተለያዩ ሶፍትዌሮች እርስ በርሳቸው ኮሙኒኬት እንዲያደርጉ ያስችላል ማለት ነው። It prevents changes in one layer from affecting other layers to expedite development. ስለዚህ በላየሮች የተከፋፈለ ነው። አንደኛው ላየር ላይ ችግር ቢኖር ሌላኛውን ላየር አፌክት እንዳያደርገው ተደርጎ ዲዛይን የተደረገው ማለት ነው። ስለዚህ አንዱ ላየር ላይ ችግር ካለ ፊክስ የሚደረገው ያኛው ላየር ይሆናል ማለት ነው። ኦኬ OSI ሞዴል 7 ላየሮች አሉት ብለናል። እንግዲህ 7ቱ ላየሮች እነዚህ ናቸው። የመጀመሪያው ፊዚካል ላየር ነው። ሁለተኛ ዳታ ሊንክ ላየር፣ ሶስተኛ ኔትወርክ ላየር፣ አራተኛ ትራንስፖርት ላየር፣ አምስተኛ ሴሽን ላየር፣ ስድስተኛ ፕሬዘንቴሽን ላየር፣ ሰባተኛ አፕሊኬሽን ላየር ነው። ኦኬ እነዚህን አንድ ባንድ እንመልከታቸው። የመጀመሪያው ከአፕሊኬሽን ላየር ጀምረን እንመልከት። አፕሊኬሽን ላየር closest to the end user, which means that both the OSI application layer and the user interact directly with the software application. ይሄ እንግዲህ ወደ ዩዘሩ closest የሆነ ላየር ነው። ይሄ ማለት ምንድነው? የአፕሊኬሽን ላየር እና ዩዘሩ ዳይሬክትሊ ኢንተራክት የሚያደርጉት ከሶፍትዌር አፕሊኬሽኑ ጋር ይሆናል ማለት ነው። The application layer provides the interface for data exchange between the program and the user. እንግዲህ ዳታ ኤክስቼንጅ እንዲደረግ በፕሮግራም እና በዩዘሩ መካከል ያ ኢንተርፌሱን ለዩዘሩ ኢንተርፌሱን ይሰጣል ማለት ነው።
ለዩዘሩ ኢንተርፌሱን ይሰጣል ማለት ነው። ለምሳሌ Facebook web application or mobile application is an interface through which we like, share, comment, and perform various other activities. All those activities generate snippets of data that needs to be transmitted across the network. እንግዲህ ለምሳሌ የፌስቡክ ዌብ አፕሊኬሽን ወይ ሞባይል አፕሊኬሽናችን ተጠቅመን ፌስቡክ ላይ ላይክ፣ ሼር፣ ኮሜንት እናደርጋለን። ይሄንን ላይክ፣ ሼር፣ ኮሜንት እንድናደርግ የሚያስችለውን ኢንተርፌሱን ፕሮቫይድ የሚያደርገው አፕሊኬሽን ላየር ነው ማለት ነው። ስለዚህ ላይክ ሼር ኮሜንት ስናደርግ ያ ስኒፔትስ ኦፍ ዳታዎችን ጀነሬት ይደረጋል። ያ ጀነሬት ከተደረገ በኋላ ዳታው ኦቨር ዘ ኔትወርክ ትራንስሚት ይደረጋል ማለት ነው። It provides protocols that allow software to send and receive information and present meaningful data to the user ማለት ነው። ዳታ ትራንስሚት ከተደረገ በኋላ ሚኒንግፉል ኢንፎርሜሽን ይዞ ፕሬዘንት የሚደረገው ለዩዘሩ application layer ላይ ነው ማለት ነው። A few examples of application layer protocol are the hypertext transfer protocol HTTP, HTTPS, file transfer protocol FTP, post office protocol POP, simple mail transfer protocol SMTP, and domain name system DNS። እነዚህ እንግዲህ application layer እነዚህ ፋንክሽናሊቲ አቺቭ ለማድረግ የተለያዩ ፕሮቶኮሎችን ይጠቀማል። ከነዚህ ፕሮቶኮሎች መካከል እንግዲህ እነዚህ እዚህ ጋር ሊስት የተደረጉት ናቸው ማለት ነው። ለምሳሌ HTTPS ብለን በHTTP ፕሮቶኮል www.cisco.com ይሄ ዌብሳይት ነው። ይሄንን ዌብሳይት ብራውዝ ስናደርግ ብራውዘራችን ላይ ኢንፎርሜሽን ዲስፕሌይ ይደረግልናል። ይሄንን ዲስፕሌይ ይሄ ኢንፎርሜሽን ብራውዘራችን ላይ ዲስፕሌይ እንዲደረግልን የሚያስችለው ይሄ HTTPS የተባለ ፕሮቶኮል ነው ማለት ነው። HTTPS የተባለው ፕሮቶኮል ነው ማለት ነው። አፕሊኬሽን ላየር ፋንክሽንስ ታይፒካሊ ኢንክሉድ የአፕሊኬሽን ላየር ፋንክሽናሊቲዎች እንግዲህ አይዴንቲፋይንግ ኮሚኒኬሽን ፓርትነርስ ኮሚኒኬሽን ፓርትነር አይዴንቲፋይ ያደርጋል። ዲተርማይኒንግ ሪሶርስ አቬይላቢሊቲውን ዲተርማይን ያደርጋል። ከዛ ሲንክሮናይዝ ኮሚኒኬሽኑን ሲንክሮናይዝ ያደርጋል ማለት ነው። ኦኬ ስለዚህ አፕሊኬሽን ዩዘሩ ዳይሬክትሊ ከአፕሊኬሽን ላየር እና ዩዘሩ ኢንተራክት የሚያደርጉት ከሶፍትዌር አፕሊኬሽኑ ጋር ነው። ስለዚህ ከሶፍትዌር አፕሊኬሽኑ ጋር ኢንተራክት ካደረገ በኋላ ዳታ ከጀነሬት ተደርጎ ወደ ፕሬዘንቴሽን ላየር ይላካል። ፕሬዘንቴሽን ላየር ለሴሽን ላየር ይልካል። ከሴሽን ላየር ወደ ትራንስፖርት ላየር ይሄዳል። ከዛ ኔትወርክ ላየር፣ ከዛ ዳታ ሊንክ ላየር፣ ከዛ ፊዚካል ላየር ማለት ነው። ፊዚካል ላየር ላይ ዳታ በፊዚካል ሚዲየም እንዴት መሄድ እንዳለበት ፎርማት ተደርጎ ትራንስሚት ይደረጋል ማለት ነው። ይህ ፕሮሰስ ከአፕሊኬሽን ላይ ለፕሬዘንቴሽን ላይ ለሴሽን ላይ ለትራንስፖርት ላይ ለኔትወርክ ላይ ለዳታ ሊንክ ላይ ለፊዚካል ላየር ይሄኛው ፕሮሰስ ምን ይባላል? ኢንካፕሱሌሽን ይባላል ማለት ነው። ዳታ ኢንካፕሱሌት ይደረጋል ማለት ነው። ከዛ ዳታ ትራንስሚት ኦቨር ዘ ሚዲየም ማለት ነው። ኦቨር ዘ ሚዲየም ትራንስሚት ከተደረገ በኋላ በሪሲቨር ሳይድ ማለት ነው ሪሲቨሩ ምን ያደርገዋል? ያንን ዳታ ዲካፕሱሌት ያደርገዋል ማለት ነው። ዲካፕሱሌት ያደርገዋል ማለት ነው። ኦኬ ዲካፕሱሌት ያደርገዋል ማለት ነው። ዲካፕሱሌት አድርግቶ አፕሊኬሽን ላየር ላይ ለኢንድ ዩዘሩ ማለት ነው ለሪሲቨሩ ሚኒንግፉል የሆነ ኢንፎርሜሽን ፕሬዘንት ይደረግለታል ማለት ነው። ይህንን ፕሮሰስ ምን እንለዋለን? ዲካፕሱሌሽን እንለዋለን ማለት ነው። በኢንካፕሱሌሽን እና በዲካፕሱሌሽን ጊዜ የሚካሄደውን የተለያዩ ላየሮች ኢንተራክሽን ምን እንላለን? አጀሰንት ላየር ኢንተራክሽን እንለዋለን። ነገር ግን በተመሳሳይ ላየሮች መካከል ያለውን ኢንተራክሽን ደግሞ ሴም ላየር ኢንተራክሽን እንለዋለን ማለት ነው። ለምሳሌ አፕሊኬሽን ላየር ቱ አፕሊኬሽን ላየር ኢንተራክሽን ሴም ላየር ኢንተራክሽን እንለዋለን ማለት ነው። ኦኬ ሁለተኛ ፕሬዘንቴሽን ላየር እንመልከት። The presentation layer mainly translates data between the application layer and the network format. እንግዲህ አፕሊኬሽን ላየር ላይ ዳታ ኢን ዘ አፕሊኬሽን ፎርማት ነው፣ በአፕሊኬሽን ፎርማት ነው ያለው። ስለዚህ ይሄ በአፕሊኬሽን ፎርማት ያለ ዳታ በኔትወርክ ላይ ትራንስሚት እንዲደረግ ካስፈለገ ወደ ኔትወርክ ፎርማት መቀየር አለበት ማለት ነው። ስለዚህ ፕሬዘንቴሽን ላየር ከአፕሊኬሽን ፎርማት ወደ ኔትወርክ ፎርማት
በትራንስሚተር ሳይድ ላይ ይቀየራል። በሪሲቨር ሳይድ ደግሞ ከኔትወርክ ፎርማት ወደ አፕሊኬሽን ፎርማት ትራንስሌት ያደርጋል ማለት ነው ዳታ። ኦኬ the major functions of the presentation layer የፕሬዘንቴሽን ላየር እንግዲህ ሜጀር ፋንክሽናሎቹ አንደኛ ትራንስሌት ያደርጋል፣ ኢንክሪፕሽን ዲክሪፕሽን ይሰራል፣ ኮምፕሬሽን እና ዲኮምፕሬሽን ያደርጋል ማለት ነው። እነዚህን አንድ ባንድ እንመልከታቸው። ትራንስሌሽን the information exchange between the device may be in the form of character, strings, numbers and so on. So they must be translated into a common format as the different computers use their own encoding system. Hence, the presentation layer helps to provide interoperability between different encoding systems by translating them into common encoding formats like ASCII ማለት ነው። ስለዚህ አሁን የተለያዩ የኔትወርክ ዲቫይሶች የሚጠቀሟቸው የራሳቸው የሆነ ኢንኮዲንግ ሲስተም ነው የሚጠቀሙት። ስለዚህ የአንደኛውን ኢንኮዲንግ ሲስተም ሌላኛው ኮምፒውተር ላይረዳው፣ ሌላው ኔትወርክ ዲቫይስ ላይረዳው ይችላል ማለት ነው። ስለዚህ ትራንስሌሽን ላይ ምን ያደርጋል? ሁለቱን ኢንኮዲንግ ሲስተሞች ወደ ኮመን ሆነ ወደ ኢንኮዲንግ ሁለቱም መረዳት ወደሚችሉት ኢንኮዲንግ ሲስተም ኮንቨርት ያደርገዋል ማለት ነው። ላይክ ወደ አስኪ ማለት ነው። ወደ አስኪ ፎርማት ከቀየረው በኋላ ሁለቱ ኢንኮዲንግ ሁለቱ ኔትወርክ ዲቫይሶች የተለያየ ኢንኮዲንግ ሲስተም የሚጠቀሙት ኔትወርክ ዲቫይሶች የሚረዱት ተመሳሳይ ላንጉዌጅ ወደሆነ ኢንኮዲንግ ይቀይረዋል ማለት ነው። ለምሳሌ አስኪ። ስለዚህ ኢንተርኦፐሬቢሊቲ ይኖራል ማለት ነው በሁለቱ ዲቫይሶች መካከል ማለት ነው። ሌላው ኢንክሪፕሽን እና ዲክሪፕሽን ነው። The information exchange between the two systems may contain secure or sensitive data. Hence, encryption is done at the sending end and the decryption is performed at the receiving end. ስለዚህ የምንልካቸው ዴታዎች በጣም ሴንሲቲቭ ሴኪዩር የሆኑ ኢንፎርሜሽኖችን ይይዛሉ። ስለዚህ የሚላከው ዳታ ምን መሆን አለበት? ሴኪዩርድ መሆን አለበት። ስለዚህ ምን ይደረጋል? ኢንክሪፕት ይደረጋል ማለት ነው ሲላክ። ከዛ በሪሲቨር ሳይዱ ሪሲቨሩ ሪሲቭ ካደረገ በኋላ ወደ ኦሪጂናል ፎርማቱ መቀየር አለበት፣ ዲክሪፕት መደረግ አለበት ማለት ነው። ስለዚህ ኢንክሪፕት ያደርጋል፣ ዲክሪፕት ያደርጋል ማለት ነው። ፎር ሴኩሪቲ ፐርፐዝ ነው ይሄኛው። ሌላው ኮምፕሬሽን ኤንድ ዲኮምፕሬሽን ነው። The information to be carried may be in the form of text, audio and video files which are of varying large size. Therefore, data compression reduces the size of the information and then transmitted it to the receiver. The decompression process is done at the receiving end to recover the compression information. እንግዲህ የምንልካቸው በኔትወርክ ላይ የምንልካቸው ኢንፎርሜሽኖች እንግዲህ አውዲዮ ቴክስቶች ሊሆኑ ይችላሉ፣ አውዲዮች ሊሆኑ ይችላሉ፣ ቪዲዮ መልቲሚዲያ ፋይሎች ሊሆኑ ይችላሉ። እነዚህ ፋይሎች እንግዲህ በጣም ላርጅ ሳይዝ ያላቸው ፋይሎች ሊሆኑ ይችላሉ። ስለዚህ በኔትወርክ ላይ ትራንስሚት ስናደርጋቸው ብዙ ሳይዝ ይፈጃሉ። ሁለተኛ ደግሞ ትልቅ ባንድዊድዝ የሚጠይቁ ይሆናሉ ማለት ነው። ስለዚህ ያንን ምን እናደርጋለን? ወደ በተቻለ መጠን ዲኮምፕረስ አድርገን ሳይዙን እንቀንሰዋለን ማለት ነው። ሳይዙን ዲኮምፕረስ እናደርገዋለን ማለት ነው። ከዛ በሪሲቨር ሳይድ ላይ ያ ምን መሆን አለበት? ወደ ኦሪጂናል ፎርማቱ መቀየር አለበት። ዲኮምፕረስ መደረግ አለበት። ዲኮምፕሬሽን ይሰራል ማለት። ስለዚህ ፕሬዘንቴሽን ላይ ኮምፕረስ ያደርጋል በሪሲቨር ሳይድ፣ በትራንስሚተር ሳይድ ዲኮምፕረስ ያደርጋል። ሪሲቨር ሳይድ ላይ ደግሞ ትራንስሚተር ሳይድ ላይ ኮምፕረስ ያደርጋል። ሪሲቨር ሳይድ ላይ ዲኮምፕረስ ያደርጋል ማለት ነው። ኦኬ ሴሽን ላየርን እንመልከት። The session layer provides dialogue control between the communication hosts. እንግዲህ በትራንስሚተሩ እና በሪሲቨሩ መካከል ያለውን የኮሚኒኬሽን ፕሮሰስ ነው ዲያሎግ ኮንትሮል ነው የሚያደርገው። ዲያሎጉን ኮንትሮል ነው የሚያደርገው። This layer establish, maintain, monitor, synchronize, control and end the sessions between the local, for example, web browser and the remote YouTube application ማለት ነው። ለምሳሌ ይህንን ቪዲዮ ቀጥታ ከዩቲዩብ ያያችሁት ከሆነ ኦንላይን የምታዩት ቪዲዮ ከዩቲዩብ ሰርቨር ነው ኮንቲኒየስሊ ወደ እናንተ የሚላክላችሁ። ስለዚህ የምናየው ደግሞ የት ነው? ዌብ ብራውዘራችን ላይ ነው የምናየው። ዌብ ብራውዘራችን ሎካል ሆስታችን ነው። ከዛ ሪሞት ሰርቨሩ ደግሞ ዩቲዩብ ሰርቨር ነው። ስለዚህ በሁለቱ መካከል ያለውን አንደኛ ወደ ዩቲዩብ ብራውዘሩን ብራውዝ ስናደርግ ዩቲዩብን ስታብሊሽ ያደርጋል ኮሚኒኬሽን፣ ከዛ ሜንቴን ያደርጋል፣ ሞኒተር ያደርጋል፣ ሲንክሮናይዝ ያደርጋል፣ ከዛ ኮንትሮል ያደርጋል። ከዛ ዳታው ተልኮ ካለቀ በኋላ ደግሞ ያንን ተርሚኔት ያደርጋል ማለት ሴሽኑን ተርሚኔት ያደርጋል ማለት ነው።
It is responsible for opening sessions, ensuring they remain open and functional while data is being transferred, and closing them when communication ends. ስለዚህ ኮሚኒኬሽኑ እየሄደ ካለ ያንን ሜንቴን ያደርጋል። ኮሚኒኬሽን ካለቀ በኋላ ያን ተርሚኔት ያደርጋል ማለት ነው። ዲያሎግ ኮንትሮል the session layer allows two systems to initiate communication in a half duplex or a full duplex ማለት ነው። በhalf duplex ወይም በfull duplex ኮሚኒኬሽን እንዲኖር ያስችላል ማለት ነው። synchronization takes place between two hosts in order to recognize each other. ስለዚህ ሴንደሩና ሪሲቨሩ እርስ በርሳቸው መታወቅ አለባቸው። ያ ደግሞ እንዲሆን ሲንክሮናይዝድ መደረግ አለባቸው ማለት ነው። this layer also controls single or multiple connection for each end user application ማለት ነው። end user applicationዎች single connection or multiple connectionዎች ካለ ያንን ምን ያደርጋል? ኮንትሮል ያደርጋል ማለት ነው ሴሽን ላየር። ኦኬ የመጀመሪያዎቹ ሶስቱ ላየሮች ማለት ነው። ይህም አፕሊኬሽን ላየር፣ ፕሬዘንቴሽን ላየር፣ ሴሽን ላየር ምንድናቸው? እነዚህ አፕሊኬሽን ዲቨሎፐር works on the top 3 layers to connect their application over the network ማለት ነው። እነዚህ ሶስቱ የመጀመሪያዎቹ ላየሮች የኔትወርክ ኢንጂነር ታስኮች አይደሉም፣ አፕሊኬሽን ዲቨሎፐሮች ናቸው። እነዚህ ሶስቱ ላየሮች ላይ የሚሰሩት ከዛ አፕሊኬሽናቸውን ዲቨሎፕ አድርገው ከኔትወርክ ጋር ኮኔክት ያደርጉታል ማለት ነው። ስለዚህ ዳታ ፕሪፔርድ ኦን ዘ ቶፕ ላየርስ ኤንድ ሴንት ቱ ዘ ኔክስት ላየርስ ማለት ነው። ዳታ ፕሪፔር የሚደረገው እነዚህ የመጀመሪያዎቹ ሶስት ላየሮች ላይ ነው ማለት ነው። አፕሊኬሽን ላየር፣ ፕሬዘንቴሽን ላየር፣ ሴሽን ላየር ላይ ዳታ ፕሪፔርድ ይደረጋል ማለት ነው። ፕሪፔር የተደረገው ዳታ ኦቨር ዘ ኔትወርክ ትራንስሚት ይደረጋል ማለት ነው። ኦኬ ትራንስፖርት ላየርን እንመልከት። the major function of the transport layer are እንግዲህ ዋና የትራንስፖርት ላየር ስራዎች ምንድነው? segmentation and reassembly. Data received from the upper layer is broken down into smaller units of fixed size called segments. Each segment is tagged with the sequence number so that the transmitted segment can be reassembled correctly at the destination end ማለት ነው። ትራንስፖርት ላየር ከላይ የመጣውን ዳታ ምን ያደርጋል? ሴግመንት ያደርጋል። ምክንያቱም ከላይ የመጣውን ዳታ ሙሉ ለሙሉ ትራንስሚት ለማድረግ የሚያስችል ባንድዊድዝ ስለማይኖር ያንን ምን ያደርጋል? ሴግመንት ያደርጋል ማለት ነው። ሴግመንት ካደረገው በኋላ እያንዳንዱ ሴግመንትድ የሆኑት ዳታዎች ደግሞ ምን ይኖራቸዋል? ሲኩዌንስ ነምበር ይኖራቸዋል ማለት ነው። ስለዚህ ሪሲቨር ሳይድ ላይ ሲደርሱ ሪአሴምብልድ ይደረጋሉ ማለት በኦርደራቸው ሪሲቭ ይደረጋሉ ማለት ሪአሴምብልድ ይደረጋሉ ማለት ነው። ስለዚህ ሴግመንት ያደርገዋል፣ ይቆራርጠዋል። ከዛ በሪሲቨር ሳይድ ደግሞ ሪአሴምብል ያደርጋል ማለት ነው። ትራንስፖርት ላየር ኮኔክሽን ኮንትሮል ያደርጋል። ከዛ ሁለት አይነት ኮኔክሽን ኮንትሮል the types of connections are used by the transport layer, namely ሁለት አይነት ኮኔክሽኖችን ነው የሚጠቀመው። አንደኛ ኮኔክሽን ኦሪየንትድ እና ኮኔክሽንለስ የሆኑ ማለት ነው። TCP and UDP ይጠቀማል ማለት ነው። ኮኔክሽን ኮንትሮል service point addressing. The transport layer deals with the process to process communication between the systems for which it uses the service point address or port number to distinguish the specific process ማለት ነው። process to process communication ዲል ያደርጋል። ስለዚህ process to process communication ሲያደርግ ፕሮሰሱ ምን አይነት ፕሮሰስ ነው የሚለውን ደግሞ አይደንቲፋይ የሚያደርገው በምንድነው? በፖርት ነምበር ማለት ነው። በፖርት ነምበር ወይም ፖርት ነምበር፣ ፖርት አድሬስ፣ ፖይንት አድሬስስ ይሄ ፖይንት ነምበር ፖርት ነምበር ይጠቀማል ማለት ነው። ፖርት ነምበር ተጠቅሞ which process is የሚለውን አይደንቲፋይ ያደርጋል ማለት ነው። ኤረር ኮንትሮል checking if data was received incorrectly and if not requesting it again. ስለዚህ ዳታ በትክክል ሪሲቭ መደረጉን ያረጋግጣል። በትክክል ሪሲቭ ካልተደረገ ደግሞ ያንን ድጋሚ ሪኩዌስት አድርግቶ ትራንስሚት ያደርጋል ማለት ነው። ስለዚህ ኤረር ኮንትሮል ያደርጋል ማለት ነው። ኤረር ከተፈጠረ ያንን ኮሬክት ያደርጋል ማለት ነው። ፕሮቫይድ ሆስት ቱ ሆስት ኢንድ ቱ ኢንድ ኮሚኒኬሽን ፕሮሰስ ቱ ለአፕሊኬሽኖች ደግሞ ለአፕሊኬሽኖች ፕሮሰስ ቱ ፕሮሰስ ኮሚኒኬሽን ፕሮቫይድ ያደርጋል ማለት ነው። The two important protocol employed at this layer are the transmission control protocol TCP ማለት ነው። ዩዘር ዳታግራም ፕሮቶኮል ማለት ነው።
ሁለቱ በጣም አስፈላጊ ትራንስፖርት ሌየር ፕሮቶኮሎች TCP እና UDP ናቸው ማለት ነው። እነዚህም ታይፕ ኦፍ ኮኔክሽን ስታብሊሽ የሚያደርገውን ታይፕ ኦፍ ኮኔክሽን ዲፋይን የሚያደርጉልን ናቸው ማለት ነው። ኦኬ ኔትወርክ ሌየር IP or Internet Protocol is a key protocol in the network layer that provide a logical address or IP addresses. እዚህ IP or IP address protocol IP Internet Protocol ማለት ነው ሜን ፕሮቶኮል ነው እዚህ ኔትወርክ ላየር ላይ። ይህም IP address or logical addressን ለዲቫይሶቻችን ፕሮቫይድ የሚያደርገው ይህ ላየር ይሆናል ማለት ነው። Provide connectivity between end hosts on different networks. It means outside of the LAN ማለት ነው። በሆስቶች መካከል በተለያዩ ኔትወርክ ላይ ባሉ ሆስቶች መካከል ኮኔክቲቪቲ ፕሮቫይድ ያደርጋል ማለት ነው። በተለያዩ ኔትወርኮች መካከል ያሉ ሁለት የተለያዩ ኔትወርክ ላይ ያሉ ዲቫይሶች እርስ በርሳቸው ኮሚኒኬት እንዲሆኑ ያስችላል ማለት ነው። The network layer adds source IP address and the destination IP address to the PDU received from the transport layer. ከትራንስፖርት ላየር ሪሲቭ ያደርገውን PDU ከዛ ሌየር 3 ሂደር አድ ያደርገዋል። ይሄ ሌየር 3 ሂደር ደግሞ ሶርስ IP አድሬስ እና ዴስቲኔሽን IP አድሬስ ይኖራል ማለት ነው። select a path between source and destination እንግዲህ በተለያዩ ኔትወርክ ላይ ያሉ ሁለት ሆስቶች እርስ በርሳቸው ኮሚኒኬት የሚያደርጉ ከሆነ በጣም ብዙ አማራጭ ፓዞች ሊኖሩ ይችላሉ። ስለዚህ the shortest path ወይም ደግሞ ጥሩ የሆነውን ፓዝ ሰሌክት ያደርጋል ማለት ነው ኔትወርክ ላየር። ራውተር ኦፕሬት አት ዚስ ላየር እንግዲህ ራውተር እዚህ ላየር ላይ ኦፕሬት የሚያደርገው እዚህ ላየር ላይ ማለት ነው ኔትወርክ ላየር ላይ ነው ራውተር ኦፕሬት የሚያደርገው። ኦኬ ዳታ ሊንክ ላየር provide node to node connectivity and data transfer. node to node connectivity ነው ፕሮቫይድ የሚያደርገው። ይህ ማለት PC to switch to router to router ኮኔክቲቪቲን ፕሮቫይድ ያደርጋል ማለት ነው ዳታ ሊንክ ላየር። it defines how data is formatted for transmission over a physical medium. example twisted pair cable, fiber cable. እንግዲህ ዳታ ሊንክ ላየር በታች ያለው የመጨረሻው ላየር ፊዚካል ላየር ላይ ነው። ፊዚካል ላየር ላይ ዳታ እንዴት ፎርማትድ መደረግ እንዳለበት ዲፋይን የሚያደርገው ዳታ ሊንክ ላየር ነው ማለት ነው። it adds a customized header containing the source and the destination MAC addresses ማለት ነው። ኔትወርክ ላየር ሶርስ IP እና ዴስቲኔሽን IP ዩን አድ እንደሚያደርግ ዳታ ሊንክ ላየር ደግሞ ከኔትወርክ ላየር ሪሲቭ ያደርገውን PDU ምን አድ ያደርግበታል? ሌየር 3 ሌየር 2 ትሌለር እና ሌየር 2 ሂደር አድ ያደርጋል ማለት ነው። እዛ ውስጥ ኢንፎርሜሽኖች ምን ይኖራሉ? ሶርስ ማክ አድሬስ እና ዴስቲኔሽን ማክ አድሬሶች ይኖራሉ ማለት ነው። when a packet arrives in the network it is responsible of data link layer to transmit it to the host using its MAC address ማለት ነው። ኔትወርክ ላየር ሁለት የተለያዩ ኔትወርኮችን ነው ኮሚኒኬት የሚያስችለው። እዛ አንድ ኔትወርክ ላይ ግን ዲቫይሱ የትኛው ዲቫይስ ነው የሚለውን አይደንቲፋይ የሚያደርገው ዳታ ሊንክ ላየር ነው ማለት ነው። ይሄም ደግሞ ቤዝድ ኦን ዘ MAC address ነው ማለት ነው። other than adding MAC address in the frame header, the data link layer also adds a frame check sequence to its trailer for error-free delivery of data frames from source to destination ማለት ነው። ሶርስ እና ዴስቲኔሽን ማክ አድሬሱን አድ ከማድረግ በተጨማሪ እንግዲህ ፍሬም ቼክ ሲኩዌንስ አድ ያደርጋል። ይህም ደግሞ አድ የሚያደርገው ምንድነው? ኤረር ፍሪ የሆነ ዴሊቨሪ ዳታ ዴሊቨሪውን አቺቭ ለማድረግ ነው ማለት ነው። ዲቴክትስ ኤንድ ፖሲብሊ ኮሬክት ፊዚካል ላየር ኤረር ፊዚካል ላየር ኤረሮች ሀፕን የሚያደርጉ ከሆነ ዲቴክት ያደርጋል ዳታ ሊንክ ላየር፣ የሚቻል ከሆነ ደግሞ ኮሬክት የሚያደርጋል ማለት ነው። switches and bridges both work at the data link layer and filter the network using hardware or media access control MAC address ማለት ነው። ስዊች እና ብሪጅ ኦፕሬት የሚያደርጉት እዚህ ላየር ላይ ነው ማለት ነው። ዳታ ሊንክ ላየር ነው ማለት ነው። ኦኬ ፊዚካል ላየርን እንመልከት። this layers deals with the electrical, mechanical, functional and the procedural characteristics of physical links ማለት ነው። responsible for the physical connectivity of two different nodes for the data communication. Define the physical characteristics of a medium used to transfer data. Example for voltage level, maximum transmission distance, physical connectors.
እንግዲህ ፊዚካል ላየር ዲልስ የሚያደርገው ፊዚካል ካራክተሮቹ ላይ ነው ማለት ነው። ታይፕስ ኦፍ ኮኔክተርስ የምንጠቀማቸውን ታይፕስ ኦፍ ኮኔክተር፣ ኬብል ታይፕ፣ ማክሲመም ሌንግዝ ኦፍ ዘ ኬብልስ ምን ያህል ኬብል ሌንግዙ ምን ያህል መሆን እንዳለበት ዲፋይን የሚያደርገው ፊዚካል ላየር ነው ማለት ነው። ለምሳሌ በዩቲፒ ኬብል እስከ 100 ሜትር ድረስ መሄድ እንችላለን። ያንን ዲፋይን የሚያደርገው ማለት ነው ፊዚካል ላየሩ ነው ማለት ነው። ስለዚህ ፊዚካል ካራክተሪስቲክሶችን ዲፋይን ያደርጋል ማለት ነው ፊዚካል ላየር። ቮልቴጅ ሌቭል፣ ማክሲመም ዲስታንስ፣ ኮኔክተር ታይፖችን እነዚህም ፊዚካል ላየር ዲፋይን ያደርጋል ማለት ነው። ዲጂታል ቢትስ አር ኮንቨርትድ ቱ ኤሌክትሪካል ኦር ኦፕቲካል ሲግናልስ ፎር ዋየርድ ኮሚኒኬሽን። ዋየርድ ኮሚኒኬሽን ጊዜ ዲጂታል ቢቶች ወደ ኤሌክትሪካል ሲግናል ይቀየራሉ ኮፐር ኬብል የምንጠቀም ከሆነ፣ ወይም ወደ ኦፕቲካል ሲግናል ይቀየራሉ ፋይበር የምንጠቀም ከሆነ ማለት ነው። አሊያም ደግሞ ወደ ራዲዮ ሲግናል ይቀየራሉ ማለት ነው ፎር ዋየርለስ ኮሚኒኬሽን ከሆነ እየተጠቀምን ያለ ነው። ኦኬ ኢንካፕሱሌሽን እና ዲካፕሱሌሽን አንድ ጊዜ እንመልከተው። ዳታ የመጀመሪያዎቹ 3 አፕሊኬሽኖች ላይ ፕሪፔር ይደረጋል። ፕሪፔር ከተደረገ በኋላ ወደ ትራንስፖርት ላየር ሴንድ ይደረጋል። ከዛ ትራንስፖርት ላየር ሪሲቭ ያደረገውን ዳታ ላይ ሌየር 4 ሂደር አድ ያደርጋል ማለት ነው። ይሄ ሌየር 4 ሂደር ለምሳሌ ፖርት ነምበር ኢንፎርሜሽን ይይዛል ማለት ነው። ከዛ ኔትወርክ ላየር ከትራንስፖርት ላየር ሪሲቭ ካደረገ በኋላ ሌየር 3 ሂደር አድ ያደርጋል። ይህ ሌየር 3 ሂደር ሶርስ አይፒ እና ዴስቲኔሽን አይፒ ኢንፎርሜሽኖችን ይይዛል ማለት ነው። ከዛ ዳታ ሊንክ ላየር ለኔትወርክ ላየር ሪሲቭ ካደረገ በኋላ ሌየር 2 ትሬለር እና ሌየር 2 ሂደር አድ ያደርጋል ማለት ነው። ሌየር 2 ሂደር ላይ ሶርስ ማክ አድሬስ፣ ዴስቲኔሽን ማክ አድሬስ ኢንፎርሜሽኖች ይኖራሉ ማለት ነው። ሌየር 2 ትሬለር ላይ ደግሞ ፍሬም ቼክ ሲኩዌንስ ይኖራል ማለት ነው፣ ኢረሩን ዲቴክት ለማድረግ ማለት ነው። ከዛ በኋላ ዳታ በፊዚካል ሚዲየም ላይ እንዴት መሄድ እንዳለበት ፎርማት ተደርጎ በፊዚካል ሚዲየም ትራንስሚት ይደረጋል ማለት ነው። ከዛ ሪሲቨር ሳይድ ላይ ሪሲቭ ከተደረገ በኋላ ዲካፕሱሌሽን ይሰራል ማለት ነው። ዲካፕሱሌሽን ይሰራል። ለምሳሌ ዳታ ሊንክ ላየር ላይ አድ የተደረጉት ሌየር 2 ትሬለር እና ሌየር 2 ሂደሮች ሪሙቭ ይደረጋሉ ማለት ነው። ሪሙቭ ይደረጉና ለኔትወርክ ላየር ያልፋል ማለት ነው። ከዛ ኔትወርክ ላየር ላይ ሌየር 3 ሂደሩ ሪሙቭ ይደረግና ወደ ትራንስፖርት ላየር ላይ ይሄዳል። ትራንስፖርት ላየር ላይ ሌየር 4 ሂደሩ ሪሙቭ ይደረጋል። መጨረሻ ላይ ዳታው ለዩዘሩ ሚኒንግፉል በሆነ መንገድ ፕሬዘንት ይደረጋል ማለት ነው። ኦኬ ኦኤስአይ ሞዴል ላይ ፒዲዩስን እንመልከት። ፕሮቶኮል ዳታ ዩኒትስ ማለት ነው። ፕሮቶኮል ዳታ ዩኒትስ ለምሳሌ ዳታ የምንለው የመጀመሪያዎቹ 3ቱ ላየር ላይ ፕሪፔር ይደረጋል ዳታ ብለናል። ይሄ ማለት የፒዲዩ ኔሙ ነው። ዳታ የመጀመሪያዎቹ 3ቱ ላየር ላይ ያለው የፒዲዩ ኔም ነው ማለት ነው ዳታ። ከዛ ላየር 4 ላይ ሲደርስ ሴግመንት እንለዋለን ፒዲዩን። ላየር 3 ላይ ሲደርስ ደግሞ ፓኬት እንለዋለን። ሌየር 2 ላይ ሲደርስ ፍሬም እንለዋለን ማለት ነው። ሌየር 1 ላይ እንግዲህ ፒዲዩ ቢት ይሆናል ማለት ነው። ምክንያቱም በፊዚካል ሚዲየም ትራንስሚት የሚደረገው ዳታ ትራንስሚት ሲደረግ in the form of bit ነው ማለት ነው። in the form of bit ነው 1 and 0 ነው ትራንስሚት የሚደረገው። ኦኬ እንግዲህ እስካሁን ያለው OSI ሞዴል ነው። እንግዲህ አሁን ደግሞ TCP/IP ሲዩትን ሞዴልን እንመልከት። TCP/IP protocol suite is a conceptual model and a set of communication protocols utilized on the internet and other computer networks. TCP/IP ሲዩት እንግዲህ ኔትወርክ ሞዴል ነው። በአሁን ላይ ኢንተርኔት እና ሌሎች ኮምፒውተር ኔትወርኮች ኦፕሬት የሚያደርጉት በዚህ ሞዴል ነው ማለት ነው። A protocol suite is a collection of protocols that are designed to work together. እንግዲህ ፕሮቶኮል ሲዩት የምንለው የተለያዩ ፕሮቶኮሎች ስብስብ ሲሆን እነዚህም ፕሮቶኮሎች በአንድነት እንዲሰሩ ዲዛይን የተደረጉ ፕሮቶኮሎች ናቸው ማለት ነው። TCP and IP are the suite current basic protocol. እንግዲህ TCP/IP suite ሞዴል ላይ TCP and IP በጣም ወሳኞቹ ፕሮቶኮሎች ናቸው ማለት ነው። TCP/IP suite ሞዴልም የተባለው በእነዚህ በTCP እና IP ፕሮቶኮል የተነሳ ነው ማለት ነው። The TCP/IP protocol suite was initially developed by the United States Defense Advanced Research Projects Agency Network or ARPANET during the 1970s ማለት ነው። እንግዲህ TCP/IP suite ሞዴል ዲቨሎፕ የተደረገው ከOSI ሞዴል በፊት ነው።
ከኦኤስአይ ሞዴል በፊት ነው። ነገር ግን መጀመሪያ ላይ ብዙ ተቀባይነት አላገኘም ነበር። አሁን ላይ ግን የኮምፒውተር ኔትወርኮች ኦፕሬት የሚያደርጉት በዚህ ሞዴል ነው ማለት በቲሲፒ/አይፒ ሞዴል ነው ማለት ነው። The OSI model is an idealized networking model whereas the TCP/IP model is a practical implementation ማለት ነው። አሁን ላይ ኔትወርክ ኮምፒውተር ኔትወርኮች ኦፕሬት የሚያደርጉ ቤዝድ ኦን TCP/IP ሞዴል ነው። ነገር ግን OSI ሞዴል ኮንሰፕቹዋል አይዲያላይዝድ ሞዴል ነው። አሁን ላይ አንጠቀሙም። ሁሉም ኔትወርክ ዲቫይሶች ሰባቱንም ላየሮች አይዙም። TCP/IP ሞዴል ላይ ያሉ ላየሮችን ነው የሚይዙት ማለት ነው። ስለዚህ አይዲያላይዝድ ሞዴል ነው OSI ሞዴል። ነገር ግን ሞር how the network operates የሚለው ኔትወርክ እንዴት እንደሚሰራ ሞር ግን OSI ሞዴል ማስረዳት ስለሚችል ለማስተማር እና ኔትወርኪንግን ለማስረዳት OSI ሞዴልን እንጠቀማለን ማለት ነው። TCP/IP suite is a model in use in today's network ማለት ነው። አሁን ላይ ያሉ የኮምፒውተር ኔትወርክ ኦፕሬት የሚሰሩት በTCP/IP ሞዴል ነው ማለት ነው። ኦኬ OSI ሞዴል ቨርሰስ TCP/IP ሲዩት ሞዴልን እንመልከት። OSI ሞዴል እንግዲህ 7 ላየሮች አሉ። TCP/IP ሞዴል ግን 4 ላየሮች ብቻ ነው ያሉት ማለት ነው። ስለዚህ OSI ሞዴል ላይ የመጀመሪያዎቹ 3ቱ ላየሮች አፕሊኬሽን ላየር፣ ፕሬዘንቴሽን ላየር፣ ሴሽን ላየር በTCP/IP ሞዴል አንድ ላየር ይሆናሉ ማለት ነው። አፕሊኬሽን ላየር ይሆናሉ ማለት ነው። ትራንስፖርት ላየር ነው። ኔትወርክ ላየር ኢንተርኔት ላየር ነው። ዳታ ሊንክ ላየር እና ፊዚካል ላየር ደግሞ እንደ አንድ ላየር ኔትወርክ አክሰስ ላየር ይሆናሉ ማለት ነው። ስለዚህ TCP/IP ሞዴል 4 ላየሮች ብቻ ነው ያሉት። OSI ሞዴል ግን 7 ላየሮች ይኖሩታል ማለት ነው። የመጀመሪያዎቹ 3 ላየሮች አንድ ላየር ሆነው አፕሊኬሽን ላየር ይሆናሉ። የመጨረሻዎቹ ደግሞ ሁለቱ ዳታ ሊንክ ላየር እና ፊዚካል ላየር አንድ ላየር ሆነው ኔትወርክ አክሰስ ላየር ይሆናሉ ማለት ነው TCP/IP ሞዴል ላይ። ኦኬ TCP/IP ሞዴል እንዴት እንደሚሰራ እዚህ ጋር እንመልከተው። ይሄ ቶፖሎጂ አለ እዚህ ጋር የኔትወርክ ቶፖሎጂ ነው። ሆስት ኤ እና ሆስት ቢ ኦቨር ዘ ኔትወርክ ኮኔክትድ ሆነዋል። በመካከላቸው 2 ራውተሮች አሉ። ስለዚህ ዳታ ኤክስቼንጅ ሲደራረጉ ፕሮሰሱ እንዴት ነው የሚለውን ደግሞ ዳታ ፍሎ ይሄንን ይመስላል። ስለዚህ ፕሮሰሱ ለምሳሌ ሆስት ኤ ለሆስት ቢ ዳታ ትራንስሚት ቢያደርግ እንዴት ነው ፕሮሰስ የሚደረገው የሚለው እንመልከት። ኦኬ በመጀመሪያ አፕሊኬሽን ላየር ላይ ዳታ ፕሪፔር ይደረጋል። ፕሪፔር ከተደረገ በኋላ ወደ ትራንስፖርት ላየር ሄዳ ትራንስፖርት ላየር ሂደር አድ ይደረጋል። ከዛ ለኢንተርኔት ላየር ሲደርስ ደግሞ ኢንተርኔት ላየር ሂደር አድ ይደረጋል። ከዛ ዳታ ሊንክ ላየር ላይ ይመጣል። ሊንክ ላየር ላይ ዳታው ፎርማተር ተደርጎ ኦቨር ዘ ፊዚካል ሚዲየም ትራንስሚት ይደረጋል ማለት ነው። ለምሳሌ እዚህ ጋር ኢንተርኔት ኬብል ነው ኮኔክትድ የሆኑት ሆስት ኤ እና ራውተሩ ማለት ነው። ስለዚህ ሲግናል ትራንስሚት የሚደረገው አት ዘ ፎርም ኦፍ ኤሌክትሪካል ሲግናል ይሆናል ማለት ነው። ከዛ ራውተሩ ጋር ሲደርስ ራውተር ኦፕሬት የሚያደርገው ኢንተርኔት ላየር ላይ ነው። ስለዚህ ኢንተርኔት ላየር ላይ ነው ራውተር ኦፕሬት የሚያደርገው። ራውተር እንግዲህ ዳታውን ፎርዋርድ ነው የሚያደርገው። ፎርዋርድ ለማድረግ ደግሞ ሶርስ ዴስቲኔሽን አይፒው ማወቅ አለበት። ዴስቲኔሽን አይፒ አድሬስ ኢንፎርሜሽኑን ማወቅ አለበት። ሶርስ አይፒው እና ዴስቲኔሽን አይፒው ማወቅ አለበት። እሱን ለማወቅ ደግሞ ምን ያደርገዋል? ዳታውን ዲካፕሱሌት ያደርገዋል ማለት ነው። ዲካፕሱሌት የሚያደርገው እስከ ኢተርኔት ላየር ድረስ ነው። ኢተርኔት ላየር ላይ ሶርስ አይፒ እና ዴስቲኔሽን አይፒውን ስለሚያውቅ ወዴት ፎርዋርድ ማድረግ እንዳለበት ራውተሩ ያውቃል ማለት ነው። ከዛ ዴስቲኔሽን አይፒውን እና ሶርስ አይፒውን ካወቀ በኋላ መልሶ ኢንካፕሱሌት ያደርገዋል ማለት ነው። ኢንካፕሱሌት ካደረገ በኋላ ሊንክ ላየር ላይ ዳታው ፎርማት ተደርጎ ኦቨር ዘ ፊዚካል ሚዲየም ትራንስሚት ይደረጋል ማለት ነው። ለምሳሌ ፋይበር ከሆነ የተጠቀምነው ሁለቱን ራውተሮች ለማገናኘት ዳታው አት ዘ ፎርም ኦፍ ላይት ይሄዳል ማለት ነው። ሳተላይት ኮሚኒኬሽን ከሆነ ሁለቱ ራውተር ኮኔክትድ የተደረጉት በሳተላይት ኮሚኒኬሽን ከሆነ ሲግናሉ በምን ይሄዳል ማለት ነው? ዋየርለስ ለሚሆነ ራዲዮ ፍሪኩዌንሲ በራዲዮ ማለት ነው። በዋየርለስ ከሆነ ወደ ራዲዮ ሲግናል ይቀየራል ማለት ነው። ከዛ በኋላ ራውተሩ ሪሲቭ ካደረገ በኋላ ሁለተኛው ማለት ነው እሱም ምን ያስፈልገዋል? አይፒ ኢንፎርሜሽኑን ማወቅ አለበት። አይፒ ኢንፎርሜሽኑ ደግሞ ያሉት ኢንተርኔት ላየር ላይ ነው። ስለዚህ ዲካፕሱሌት ያደርገዋል። ዲካፕሱሌት ካደረገ በኋላ ኢንተርኔት ላየር ላይ አይፒ ኢንፎርሜሽኑን ካገኘ በኋላ
ወዴት ፎርዋርድ ማድረግ እንዳለበት ያውቃል። ስለዚህ መልሶ ኢንካፕሱሌት ያደርገዋል ማለት ነው። ኢንካፕሱሌት ካደረገ በኋላ ኦቨር ዘ ፊዚካል ሚዲየም ፎርማት ተደርጎ አዘ ዳታ ሊንክ ላየር ማለት ነው ኦቨር ዘ ፊዚካል ሚዲየም ለሆስት ኤ ፎርዋርድ ይደረጋል ማለት ነው። ለምሳሌ እዚህ ጋር ኢተርኔት ኬብል ነው የተጠቀመው። ስለዚህ ኢን ዘ ፎርም ኦፍ ኤሌክትሪካል ሲግናል ዳታው ወደ ሆስት ቢ ይሄዳል ማለት ነው። እዚህ ሆስት ቢ ሪሲቭድ ካደረገ በኋላ ዲካፕሱሌት ያደርገዋል ማለት ነው። ዲካፕሱሌት ያደርገዋል ማለት ነው። ስለዚህ መጨረሻ ላይ አፕሊኬሽን ላየር ላይ ለዩዘሩ ሚኒንግፉል የሆነ ኢንፎርሜሽን ፕሬዘንት ይደረግለታል ማለት ነው። ስለዚህ ሁለቱ አፕሊኬሽን ላየሮች መካከል ያለው ኢንተራክሽን ፕሮሰስ ቱ ፕሮሰስ ነው። አፕሊኬሽን ላየሮች ፕሮሰስ ቱ ፕሮሰስ ነው የሚያካሂዱት። ስለዚህ ኮሚኒኬሽን ሲንክሮናይዝ ያደርጋሉ፣ አቬይላቢሊቲ ኦፍ ዳታውን ሜንቴን ያደርጋሉ ማለት ነው። ኦኬ የዛሬው ክላስ ይህንን ይመስላል ማለት ነው። በዛሬው ክላሳችን OSI ሞዴል ኤንድ TCP/IP ሲዩት ሞዴልን ተመልክተናል ማለት ነው። ይህንን ቻናል እንግዲህ ይህንን የምንለቃቸውን ተከታታይ የኔትወርክ ቪዲዮ ከወደዳችኋቸው ላይክ፣ ሼር፣ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር አድርጉ። ይህንን የኦንላይን ኮርስ ጆይን ማድረግ የምትፈልጉ ደግሞ በቴሌግራም እና በኢሜል አድራሻችን ኮንታክት ልታደርጉን ትችላላችሁ ማለት ነው። እናመሰግናለን።